ጭራሽ መስመር መያዝ እሺ ችግር የለም ويطرا سعيد سعيد تليفوني كريم من الحبشة مان تليفوني كريم من الحبشة حكي ايوه ما بشا ايوه شكرا مان ده هو بيجو حبيبا كايثيوبيا حبيبا አባቷ ጋር ነው የምትጀናጀነው ቆይ ነው በቃ አሁን እሱ ሞተና አይ ወይኔ በቃ አሁን እሱ የለም ብላ ነው እንደዚህ እንት መትላ ከነገሩ ማን ይቆጣታል ማን ይናገራታል ወይኔ ባልሰራላት በቃ አሁን እንደም ይሞታል ብላ ነው እንደዚህ የምትሆነው በቃ ህይወት እንዲቀጥላል ማለት ነው አይ ወይኔ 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 ይብላኝ ለሞተ ወንድሜ ሰማ ህይወታን ቀጠለች በቃ እኮ ደም ቆይ ባልሰራላት ነው ሄሎ ሀቢባ ስልክሽ ምን ነው ማታ ደጋግሜ ብደውልም ስልክሽ አይመለስም አዎ ማታ እኮ እንጃ ምን እንደተፈጠረ አላውቅም አንተስ ጠብቀህ አመሸውና ከዛ ራሴል ሰዓት እንቅልፍዩን አላቀም በቃ ስልኩን አላነሳውትም እኔም እኮ እንደተጨነቂ ስለገባይ ነበር ሆስፒታል ሄጄ እንዳረጋገጥኩ ወዲያው ደውዬልሽ ነበርው ከዛ በኋላ ስልክሽ ይጠራል አታነሽ እሺ እንዴት ሆነ ሆስፒታል የተኛው ሰው ማህር ነው እንኳን ደስ ያለሽ ማህር አይደለም ሌላ ሰው ነው አንኳን ሷሎ ነው ቀላል የመኪና አደጋ ደረሰበት ሰው ነው እሺ አብሽሪ እንግዲህ እዚህ ብዙ ቦታ ያስፈላልግነው ነው አዲስ ነገር እንዳገኘው እደውልልሻለሁ ላት ካፊሽ ወላ ሀጃ تمام ላት ፈክሪሽ ከማን ኢንሻአላሁ ይኩም بخير ኢንሻአላህ እንሰግናለን ሆስፒታል የተኛው ሰው ማህር ባለ መሆኑ ደስ ይበለኝ ለከፋ አላውቅም ደስ እንዳይለኝ ማህር ከዛ የባሰ ችግር ውስጥ ሊሆን ይችላል እንዳይከፋኝ ሆስፒታል የተኛ ሰው ነው አንቺ የት ነህ? ማሽ አንዴ ፈልጌ ነበር። ሱቅ ነኝ ነው። አልሰራለት ቆይ። ምን እየጻፍሽ ነው? አንቺ ግጥም እየጻፍኩ ነው። ወይኔ ታድዬ እኔ ቆንጆ አመሰግናለሁ። እስኪ ልየው? አአ ምን ነው? አንቺ ሰርፕራይዝ አይታይም አይደል አንቺ? ሰርፕራይዝ አይታይማ አይታይም ስጨርሰው ታነብያለሁ። እሱማ አው ልክ ነሽ ማማይ ሶሪ። ግን በጣም እስክትጨርሹ ባውቅቻለሁ። እውነትሽ ነው ማማይ? አዎ የሆነ ቦታ ደርሼ ልመጣ ነው ማማይ። እሺ ወዴት? እዚህ ቅርብ ቦታ ነው። እሺ ቻው እሺ
ሰሙ እንዴት ነሽ? መጣ ሳንቹ አሎ እንትን ቤት ስንት ነው የሚሸጠው? ባላ 2 1.5 ይላሉ። ኦኬ ባላ 3 እስከ 1.7 አለ። እንደውም እስከ 1.6 ማለት አለ። አረ ባላ 2 ምን ይላል? ባላ 2 እስከ 1.5 ይላሉ። የተሰራ ከሆነ አይ የተሰራ ሁሉ ነገር አልቆለት አለ። ኦኬ አይ ጥሩ ነው በቃ እንደዛ ከሆነ ገዢ አምጣልኝ። አንቺ ተከራይ አይደለም እንዴ ሰሙ? ኮይ እንደም ቤት አለ እንዴ? እሱ ቤት ማለት ደግሞ የኔ ቤት ማለት ነው አይደል እንዴ? እሱ ሸጣው አለኝ አሁን ገዢ ቶሎ ብላ ፈልገልኝና እንዴ ዛሮ ካለጠ ልጅ ነው መስተስ አራተንስ ማንደዘ ማለ አማይ መለከታ ተጓስኪ ዝም ብላ አርፈ ስራና ስራ እንዴ? እዚ ዳውን ገዢ ዘሊና ባክን ምን መስላል? ሄድ በማይ መለከታ ተግባልኩ እንዴ? ስራ ማትፈልጎ ከሆነ ደግሞ አልፈልግም ሌላ ሰው መጠ እንት ማለት እኮ ይችላልሁ። እሺ እንግዲህ ሰው የኔማ እዩ ገጂማ ከፈለሽ ነው የአዲስ አበባ ስገቢን ገጂ ገጂ ሰብስበ ከፈለሽ ያመጣለሁ ግን በኋላ ለፍቼ እንዳለ ቸገር ብዬ ነው እንጂ የኔ ያየር ጎዝን ባክ ይመስል ሰላም ምን ፈለግሽ? በቃ ለሰላምታዬ መልሱ ምን ፈለግሽ ሆነ? አሁን እሺ ሱን መዘላብርቴና ምን ፈልግሽ ነው የመጣሽ ንገሪኝ። ሰላምታው በምንም በምንም ይመለሳል እሺ ንገሪኝ። ምን ፈልግሽ ነው የመጣሽ? እሺ ወደ ጉዳይ እገባለሁ። መንግስት ያው ምዝገባ ጀምሮ ባለው መሰረት ትምህርት ቤቶች ምዝገባ ጀምረዋል። ሱን ሰምቻለሁ። ምን ዛሬ ነው እንደምሰሚ? ዜና ላይ ከሰማን ቆየን እኮ እና አሁን ምን ፈልገሽ ነው ሸኔ? ይሄ ለነግሪኝ የመጣሽ? እናማ በረካል ተመዘገበች እና አሃ ኦኬ እሱንም ምን ይላድርጓ ማለት እኔ ወስጄ ላስመዝግባታ። ወንድሜ እዛ ያለ አንዴ ብር ባንክ አስገብቻለሁ ወስደሽ አውጪና ለሶስጫት አንዴ የሆነ ነገር አድርጊ አንዴ የሆነ ነገር አድርጊ ያለ የሱ ሳይንስ አሁን አንቺም አንቺማ ምን አለብሽ? የዛኔም እኮ እግርሽን ፈታ አርገሽ ቁጭ ብለሽልኝ እኔ ነኝ ሁሉ ነገር ማድረግሽ የነበረው። አሁን እቺ ነገር እንኳን ማረጋግጦሽ እኔ ነው የምታጂኝ? አንቺም ጀመረሽ እና እኔ ነው እኔ ወስጄ ላስመዝግባት? አረ እንደዛ አይደለም እና እሺ ንገሪኝ፣ ምንድነው እንደዛ አይደለም እንደዛ አይደለም የምትይኝ? ምን ፈልግሽ ነው የምታሽው? ያው እንደምታውቂው ማየር ከተለየን ብዙ ጊዜ ሆነ፣ ምንም ገንዘብ እጄ ላይ የለም እና ለገንዘብ ኦኬ እቺም በቃ በማለት በዚችም ሱቅ የምትገኝ ገንዘብ ገንዘብ ሆኖ ምን ሰሚራ ገንዘብ አምራች ናት አሉሽ እንዴ? ከተባቴ ነው ማመጣልሽ እኔ። አባክሽ በብድር ነው ያስቸው የለኝም። ሱቁን እንደምታዩ ነው። እኔ ራሱ ሱቁን ልዘጋው ደርሻለሁ። ዘግቼው ልጣ ሌላ ስራ ብል ሰራ ነው በቃ እንዴ። አንቺ ራሱ ለምን ስራ ማሰሪ? አሁን ወንድሜ ሞት አይደል እንዴ? በቃ ስራ ሰሪ። አረ ሰራለሁ። ይሄው እኔም ስራ እያፈላለኩኝ ነው፣ ግን አሁን እጄ ላይ ምንም ገንዘብ የለኝም። ትምህርት ቤት ምዝገባ ላይ አልፋት ነው በረካ። ቆይ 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 ኮሮና ነው ተብሎ ይላል እንዴ? ወንድሜ ሞተ፣ እሷንም ያለችኝን አንድ ወንድሜ ነህ ልጅም ልትገይብኝ ነው? አሁን እኮ አይጀምሩም። ይመዝገቡ ነው እንጂ የተባለው እኮ አሁን ትምህርት ቤት አይጀምሩም። ነገሮች ሲስተካከሉ እኮ ነው የሚጀምሩት። ቆይ አይደለም አንድ አመት ቢይዝላት አንድ አመት ብታልፍ ምንድነው ችግሩ እንዴ? አንቺ ቆይ ያለ ዘር ልታስቀሪኝ እንዴ የምትፈልጊው? እኔ እንድትሞትብኝ አልፈልግም። በቃ እሷ ትኑርልኝ። ጓደኞቿ ሲቀድሟት ለሞራሏን ጥሩ አይደለም ብዬሽ እኮ ነው። ኦኬ አይ ስትሞት አንጸጸትማ። ማለት ያለችኝን እሷንም ልትገይብኝ ነው? ደስ አለሽ ማለት አሁን ቆይ አላማሽ አላማ እኔ እኔ ያልገባኝ አንድ ነገር አለ። አላማሽ ምንድን ነው እንዴ? የኛ ያለ ቤተሰብ ያለ ምንም ነገር ማስቀረት እንዴ አላማሽ? እኔ እፈልጋታለሁ። እኔ የወንድሜ ልጅ ናት፣ አንድ ያለችኝ የወንድሜ ልጅ ናት። እሷ ማለት ደግሞ ሙሉ ቤተሰቤ ናት። ታውቂያለሽ አይደል እንዴ? ከቤተሰቦቼ የቀረችኝ እሷ ናት። Thank you.
እስኪ ምስኪን ትጫውታለች አጭ አሁን ሳስጠላኝ ይሉ ነገር ኡፍ